ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን ቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት ቴሌብርን የተመለከተ መረጃ ነው። እንደሚታወቀው ከአንድ ዓመት በፊት በ2023 ላይ ኢትዮ ቴሌኮም ቴሌብር ሱፐር አፕን እልፍ ጉዳይ በአንድ መተግበሪያ በሚል በርካታ አፕሊኬሽኖችን በውስጡ የያዘ እንዲሁም በርካታ አገልግሎቶችን መስጠት የሚያስችል ቴሌብር ሱፐር አፕ የተሰኘ መተግበሪያ ማስተዋወቁ የሚታወስ ነው። አሁን ላይ ደግሞ ቴሌብር ሱፐር አፕን ይበልጥ በማዘመን አንድ አዲስ ነገር ይዞልን መጥቷል ኢትዮ ቴሌኮም። ስለዚህ በዚህ ቪዲዮ ቴሌብር ሱፐር አፕ ላይ ተካቶ የመጣው አዲሱ ነገር ምንድን ነው? ይህንን አዲስ ፊቸር እንዴት መጠቀም እንችላለን? ይህንን አዲስ ፊቸር ለመጠቀም ምን ያስፈልገናል? እንዲሁም ይህ አዲሱ ቴሌብር ሱፐር አፕ ላይ ተካቶ የመጣው ፊቸር ምን ምን ነገሮችን ይዞልን መጥቷል የሚለውን አብረን እናያለን። እንዲሁም ሌሎች ተያያዥ መረጃዎችንና አጠቃቀሙንም በተወሰነ መልኩ አብረን ለማየት እንሞክራለን ማለት ነው። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብራችሁን ቆዩ። ኢትዮ ቴሌኮም በተለያዩ ሚዲያዎች ባስተላለፈው መረጃ እንዲሁም በተላከልን ኤስኤምኤስ መሰረት ዌብሳይታቸው ላይም ባሰፈሩት መረጃ ኤፕሪል 15 2024 ላይ አንድ አዲስ ነገር በቴሌብር ሱፐር አፕ አማካኝነት ላውንች ማድረጉን ወይም ደግሞ ይፋ ማድረጉን አስታውቋል። ይህ አዲሱ ነገር ቴሌብር ሱፐር አፕን መሰረት አድርጎ ወይም ቴሌብር ሱፐር አፕ ላይ ተካቶ የመጣ ቴሌብር ኢንጌጅ የሚል አንድ አዲስ ፊቸር ነው። ይህ ቴሌብር ኢንጌጅ የተሰኘው አዲሱ ኢትዮ ቴሌኮም ይዞልን የቀረበው አዲሱ ፊቸር ልክ እንደ ማንኛውም የቻት ፕላትፎርም እንደነ ቴሌግራም፣ እንደነ ዋትሳፕ፣ እንደነ ስናፕቻት እና ሌሎችም የቻት ፕላትፎርሞች የኢትዮ ቴሌኮም ደንበኞች ቴሌብር ሱፐር አፕን በመጠቀም በቀላሉ የሚፈልጉትን መልእክት መለዋወጥ የሚያስችላቸው ነው። የቴክስት መልእክት ሊሆን ይችላል፣ የቪዲዮ፣ የኦዲዮ እና ሌሎችም ዶክመንቶችን በቀላሉ መላላክ የሚያስችላቸው ነው ማለት ነው። በመሆኑም ቴሌብር ሱፐር አፕ የተለያዩ ግብይቶችን ከማከናወን ገንዘብን ከመላላክ ወይም ደግሞ የተለያዩ ትራንዛክሽኖችን ከማከናወንም ባሻገር የቻት ፕላትፎርም ሆኖ እንዲያገለግል ተሰርቷል ማለት ነው። ስለዚህ ቴሌብር ኢንጌጅ የቻት ፕላትፎርም ነው። የምንፈልገውን መልእክት በቴሌብር ሱፐር አፕ አማካኝነት ቴሌብር ኢንጌጅ ፊቸርን በመጠቀም የምንፈልገውን መልእክት መላላክ እንችላለን ማለት ነው፣ በቴሌብር ኢንጌጅ አማካኝነት ማለት ነው። ስለዚህ ቴሌብር ኢንጌጅን ለመጠቀም አፕሊኬሽናችንን የቴሌብር ሱፐር አፕ አፕሊኬሽናችንን ወደ ሌተስት ማዘመን ይጠበቅብናል ማለት ነው። ቴሌብር ሱፐር አፓችንን ወደ ሌተስት ቨርዥን ካዘመንን በኋላ ኢንጌጅ የምትል ፊቸር አድ ትደረግልናለች ቴሌብር ሱፐር አፓችን ላይ ማለት ነው። ቴሌብር ሱፐር አፓችን ላይ ኢንጌጅ የምትለው አድ ከተደረገች በኋላ የምንፈልገውን ቻት ማድረግ እንችላለን፣ ፍሬንድ ሪኩዌስት መላክ እንችላለን፣ የተለያዩ ልክ ሌሎች የቻት ፕላትፎርሞች ላይ የምናደርጋቸውን ነገሮች ማድረግ እንድንችል ይረዳናል ማለት ነው። ቴሌብር ኢንጌጅን በመጠቀም ግሩፕ ቻት ማድረግ እንችላለን፣ ዋን ቱ ዋን ቻት ማድረግ እንችላለን፣ ከዚህ በተረፈ ኮል ማድረግም እንችላለን ማለት ነው። ቀጥታ ከዚሁ ከቴሌብር ኢንጌጅ ላይ የምንፈልገውን ሰው ኮል ማድረግ እንችላለን። ይህ ብቻ ሳይሆን ቴሌብር ኢንጌጅን በመጠቀም ልክ እነ ቴሌግራም እና ዋትሳፕ ላይ እንደምናደርገው ቮይስ እና ቪዲዮ ሪከርድ አድርገን መላክ እንችላለን ማለት ነው። ቀጥታ በቴሌብር ኢንጌጅ ቮይስ እና ቪዲዮ ሪከርድ አድርገን መላክ እንችላለን ለምንፈልገው ሰው ማለት ነው። ስለዚህ ቴሌብር ኢንጌጅ እነኝህን ፈንክሽናሊቲዎች እነኝህን አገልግሎቶች ይሰጠናል ማለት ነው። ቴሌብር ሱፐር አፓችንን አፕዴት ለማድረግ ጉግል ፕሌይ ስቶር ላይ በመሄድ ቴሌብር ሱፐር አፕ ብለን ሰርች ስናደርግ አፕዴት ያልሆነ ከሆነ አፕዴት የምትል ኦፕሽን ትመጣልናለች። ስክሪኑ ላይ እንደምታዩት አፕዴት የምትለዋን ተጭነን አፕዴት ማድረግ እንችላለን ማለት ነው። አፕዴት ካደረግነው በኋላ ስክሪኑ ላይ እንደምታዩት ኢንጌጅ የምትለዋ ፊቸር ትመጣለች። ቴሌብር ኢንጌጅን መጠቀም እንችላለን ማለት ነው አሁን። ስለዚህ ቴሌብራችንን የቴሌብር ሱፐር አፓችንን ካዘመንን በኋላ እንደዚህ አይነት ኢንጌጅ የምትል ፊቸር ትመጣልናለች። ይህ ኢንጌጅ የተሰኘውን የቻት ፕላትፎርም ለመጠቀም ያው ቀጥታ ላው ላይ ክሊክ እናደርጋለን። ላው ላይ ክሊክ ካደረግን በኋላ ስታርት ኢንጌጂንግ የሚል እንደዚህ አይነት ፔጅ ያሳየናል። ይህንን ፔጅ ይሰጠናል። ኢንጌጅ የምትለዋን ክሊክ እንዳደረግን እንደዚህ አይነት ፔጅ ይሰጠናል።
ስታርት ኢንጌጂንግ እንበለው ልክ ስታርት ኢንጌጂንግ እንዳልነው እንደዚህ አይነት ፔጅ ነው የሚያሳየን እዚች ጋር ሜኑ አለች እሷች ሜኑ ላይ ሄደን ልክ እቺን የሶስ መስመር ሜኑ ወይም ደግሞ ሃምበርገር ሜኑን ክሊክ አደረግን በኋላ እዚህ ጋር የኔም ፕሮፋይል ያሳያል አዲስ ፍሬንድ ሪኩዌስት አዲስ ፍሬንድ አድ ማድረግ ይችላልው እንደ ፍሬንድ አድ ያረኳቸው ልጆች ካሉ ወይም ደግሞ ጓደኞች ካሉኝ እነሱን ያሳየኛል ለኔ የተላከ ፍሬንድ ሪኩዌስት ካለ እዚህ ጋር ያሳየኛል እንዳልኳችሁ ቴሌብር ኢንጌጅ ግሩፕ ቻትም ያስችላል ዋን ቱ ዋን ቻትም ማድረግ እንችላለን ግሩፕ ቻት ካለ እዚህ ላይ ክሊክ አድርገን ግሩፕ ክሬት አድርገን ግሩፕ ቻት መፍጠር እንችላለን ማለት ነው ከፍሬንድስ ጋር ወይም ደግሞ ከጓደኞቻችን ጋር ቻት ከመናረገው ሰው ጋር ኮኔክት ለማድረግ ስካን ማድረግ እንችላለን QR ኮዱን እዛ ስልክ ላይ የሚታየውን ወይም ደግሞ እዛ ቴሌብር ሱፐር አፕ ላይ የሚታየውን QR ኮድ ስካን በማድረግ ኮኔክት ማድረግ የሚያስችለን ፊቸር አለው ቴሌብር ኢንጌጅ ያንን በመጠቀም ኮኔክት ልናደርግ እንችላለን ቻት ከመናረገው ሰው ጋር ማለት ነው ሌላ እዚህ ጋር ቴሌብር ኢንጌጅ እቺን ሴቲንግ የምትለዋ ላይ ክሊክ አድርገን በኋላ ሄልፕ ፊቸር አለው እዛ FAQ የተቀመጣለ እኛ ያሉንን ጥያቄዎች እዛ ጋር ገብተን ማየት እንችላለን FAQ አለው ሙሉ ስለ ቴሌብር ኢንጌጅ ምን እንደሆነ ቴሌብር ኢንጌጅ ምን ምን ፊቸሮች እንዳሉት እንዴት እነኛን ፊቸሮች መጠቀም እንደምንችል በዝርዝር ያስረዳል ስለዚህ እዛ ጋር ሄደን ልንጠቀምበት እንችላለን ያንዳንዱን በደንብ ያስረዳል እዚህ ጋር እንደምታዩት how can i send a voice message ይላል voice message መላክ ስንፈልግ ምን ምን ማድረግ እንዳለብን ይናገራል እዚህ ጋር ሌሎችንም ወደ ላይ ከፍ ይላል ያንዳንዱን እንዴት መጠቀም እንደምንችል በደንብ ያስረዳል ማለት ነው ያላችሁን ጥያቄ የቴሌብር ኢንጌጅ ላይ ያላችሁን ጥያቄ በዚህ መልኩ ሊመለስላችሁ ይችላል ማለት ነው ስለዚህ ቴሌብር ኢንጌጅን መጠቀም ስትፈልጉ በዚህ መልኩ ልትጠቀሙበት ትችላላችሁ ለምሳሌ እዚህ ጋር አንድ አዲስ ፍሬንድ አድ አድርጌ እንሞክር እስቲ አድ ፍሬንድ ልበለው አድ ፍሬንድ ካልኩት በኋላ አድ ማድረግ እንደ ፍሬንድ አድ ማድረግ መፈልገውን ሰው ስልክ ቁጥሩን አስገባለሁ እዚህ ጋር እንደ ፍሬንድ አድ ማድረግ መፈልገውን ሰው ስልክ ቁጥሩን እዚህ ጋር አስገባለሁ ስልክ ቁጥሩን እንዲህ ከጻፍኩ በኋላ ሰርች እለዋለሁ እንዲህ ሰርች አድርጎ ያመጣልኛል ኮኔክት የምትለዋን እመርጣለሁ ኮኔክት እንዳልኩት ፍሬንድ ሪኩዌስት ሊልክ እንደሆነ ያሳየኛል እዚህ ጋር የፍሬንድ ሪኩዌስት የሚልከውን ሰው ስም ያሳያል ለማን እንደሆነ ያሳያል ከዛ ሴንድ ስትሉት እዛ ሰው ጋር ሄዶ ፍሬንድ ሪኩዌስት እንደቀረበለት ያሳያል ማለት ነው ሰክሰስፉሊ ሴንት ብሏል ከዛ በኋላ ፍሬንድ ሪኩዌስቴ ተቀባይነት ካገኘ ከዚህ ሰው ጋር ቻት ማድረግ ይችላል ሌሎችም ሰዎች በዚህ መልኩ አድ ማድረግና በቴሌብር ኢንጌጅ አማካኝነት ቻት ማድረግ ይችላል ማለት ነው እዚህ ጋር የፍሬንድ ሪኩዌስት ቴሌኮሊንግ ከሆነ እዚህ ፍሬንድ ሪኩዌስትስ የሚለው ላይ ገብቼ ማየት ይችላል you haven't received any connect request ይላል በዚህ መልኩ ቴሌብር ኢንጌጅን ለነጥቀምበት እንችላለን አሁን ላይ ገና ሰው መጠቀም ስላልጀመረ እና ቻት አድርጌ ላሳያችሁ አልቻልኩም ገና ሰዎች እየተጠቀሙበት አይደለም አሁን ዛሬ ገና የተለቀቀ ነው አፑም አሁን ነው አፕዴቱ ሪሊዝ የተደረገው ስለዚህ በቀጣይ በደንብ መጠቀም ሲጀመር አሰራ አጠቃቀሙን በደንብ በዝርዝር አብረን እናያለን ብዬ አስባለሁ ተጨማሪ አዳዲስ ፊቸሮችንም አካቶ ይመጣል የሚል እምነት አለኝ ስለዚህ ለጊዜው ቴሌብር ኢንጌጅ ይሄንን ይመስላል ማለት ነው ይጠቅማችኋል ብዬ አስባለሁ እንደወደዳችሁ ተስፋ አድርጋለሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ አመሰግናለሁ